በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ታኅሳስ። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም የተባረከ የታኅሳስ ወር የቀኑ ሰዓት 9 ሲሆን ከእንግዲህም ይጨመራል። በዚችም በታኅሳስ አንድ ቀን በእስራኤል ፊት ነቢይ ኤልያስ የተገለጠበት ነው። ይህ ቀና የኤልያስ ከሌዊ ወገን የሆነ የአባቱ ስም ኢያስንዩ የእናቱም ስሟ ቶና ነው። ስለ እርሱም እንዲህ ተነገረ። በተወለደ ጊዜ ብርሃንን የለበሱ አራት ሰዎች ሲሰግዱለትና ሕፃናት በሚጠቀለሉበት ጨርቅ ፈንታ በእሳት ሲጠቀልሉት አባቱ አየ። እርሱም ወደ ኢየሩሳሌም መጥቶ ይህን ለካህናቱ ነገራቸው። እነርሱም ማደሪያው በብርሃን ውስጥ ይሆን፣ በቃሉም የሚቆርጥ ይሆን፣ ወይም እስራኤልን በሰይፍና በእሳት እየቀጣ ይገዛቸው ይሆን ተባባሉ። በእስራኤልም ንጉሥ በአክዓብና በሚስቱ በኤልዛቤል በልጁም በአካዝያስም ዘመን ያደረገው የታምራቱ ዜና በመጽሐፈ ነገሥት ተጽፏል። ወደ ሰማይ ያረገበት ዜናው ግን በጥር ወር በስድስት ቀን ተጽፏል። በኋላ ጊዜም ስለሚሆነው ሞቱ ራእይን በሕይወቱ ያየ ዮሐንስ ከሄኖክ ጋር እንደሚመጣና ሐሳዊ መሲህን እንደሚቃወሙት ታምራትንም እንደሚያደርጉ ተናግሯል። ሁለቱ የዘይት እንጨቶች በምድር ላይም የተሾሙ በእግዚአብሔር ፊት የሚያበሩ ሁለት መብራቶች ናቸው አለ። ከጠላቶቻቸውም ወገን ሊጣላቸው የወደደውን እሳት ከአፋቸው ወጥታ ታጠፋቸዋለች። የሚጠሏቸው እንዲህ ይጠፋሉ። ትንቢት በሚናገሩበት ወራት በምድር ላይ ዝናብ እንዳይዘንብ ይዘጓት ዘንድ በሰማይ ላይ ስልጣን አላቸውና፣ ዳግመኛም ደምን ያደርጉት ዘንድ በውሃው ላይ ስልጣን አላቸው። የፈለጉትን ያህል በመቅሰፍቱ ሁሉ ምድርን ያስጨንቋታል። ምስክርነታቸውንና ትንቢታቸውን ከፈጸሙ በኋላ ከባህር የወጣው አውሬ ከእሳቸው ጋር ይጣላል። ድል ነስቶም ይገድላቸዋል። አስከሬናቸውንም ፍጥሞ በምትባል በታላቂቱ አገር ያስጥለዋል። ይህችውም በምስጢር ሰዶም ግብጽ የተባለች ጌታቸው የተሰቀለባት ናት። አስከሬናቸውንም ሕዝብና አህዛብ በሀገርም ያሉ ነገዶች ሶስት ቀን ተኩል ያዩታል። አስከሬናቸውንም በመቃብር ይቀብሩት ዘንድ አያሰናብቱም። በምድር ላይ የሚኖሩ ሰዎች በእነርሱ ሞት ደስ ይላቸዋል። እርስ በርሳቸውም በደስታ እጅ መንሻ ይሰጣጣሉ። እሊህ ሁለቱ ነቢያት በምድር በሚኖሩ ሰዎች መከራ አጽንተውባቸዋልና ይላሉ። ከሶስት ቀን ተኩል በኋላ ከእግዚአብሔር ዘንድ የህይወት መንፈስ መጥታ ታድርባቸዋለች። ተነስተውም በእግራቸው ይቆማሉ። በሚያዩአቸው ላይም ጽኑ ፍርሃት ይሆናል። ከወደ ሰማይ ቃል መጥቶ ወደዚህ ውጡ ይላቸዋል። ከዚህ በኋላ ጠላቶቻቸው እያዩቸው በደመና ያደርጋሉ። በዚያችም ሰዓት ጽኑ መናወጥ ይሆናል። የዚያችም ሀገር አስረኛ እጇ ይጠፋል። በዚያም መናወጥ 7000 ሰዎች ይሞታሉ። የቀሩት ግን ደንግጠው የሰማይ አምላክን ፈጽመው ያመሰግናሉ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ነቢይ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለከ አራጌ ሰማያት ለአርፎ ህይወተ ዓለም ምድራዊ በተናግፎ በእንተ ምግባሩ ምንንት ለአክዓብ እንተ ትዘልፎ እስመነሰት ከምህራማተ ወቀጥቀጥ ከግልፎ በስብሃቲ ከኤልያስ ተሰብሀ ከፎ ምስለ ኤልያስ ሰማየ ዘለጎመ ከመእያዝንም ዝናመ በሰረገላ በርህ ንኢ ከመትባርኪ አለመ ማርያም ጸጋዊት ለመመናነኪ ሰላመ እለ ክህላ ከናፍርኪ አፈነደ እሳት ስኢመ ይረስያ ማህሌተነ ሀቢሆን ጡመ። በዚች ዕለት የእስራኤላዊ ናቡቴ ረፍቱ ነው። ይህ ናቡቴ በሰማርያው ንጉሥ በአካብ ቤት አጠገብ የወይን አትክልት ቦታ ነበረው። አካብም ናቡቴን ለቤቴ ቅርብ ነውና የተክል ቦታ የሆነኝ ዘንድ ይህን የወይን ቦታህን ስጠኝ፣ ከሱ የሚሻል ሌላ የወይን ቦታ እሰጥሃለሁ፣ ዋጋውንም ትሻ እንደሆነ የዚህን የወይን ቦታህን ሽያጭ ወርቅ እሰጥሃለሁ፣ የተክል ቦታ ይሁነኝ አለው። ናቡቴም አካብን የአባቶችን ርስት እሰጥህ ዘንድ እንዲህ ያለ ነገር እግዚአብሔር አያምጣብኝ አለው። አካብም አዝኖ ሄደ፣ ፊቱንም ተከናንቦ በመኝታው ተኛ፣ እህልንም አልበላም። ሚስቱ ኤልዛቤልም ወደ እርሱ ገብታ እህል የማትበላ ምን ሆንክ? የሚያሳዝንህስ ምንድን ነው? አለችው። የኢይዝራኤል ሰው ናቡቴን የወይንህን ቦታ በዋጋ ሽጥልኝ፣ ተወድም እንደሆነ ስለ እርሱ ፈንታ ሌላ ቦታ ሰጥሃለሁ ብዬ ብናገረው የአባቶችን ርስት አልሰጥህም ብሎኛልና ስለዚህ ነው ያዘንሁት አላት። ሚስቱ ኤልዛቤልም ዛሬ እንዲህ የምታደርግ አንተ የእስራኤል ንጉሳቸው ነህን? አሁንም ተነስተ እህል ብላ፣ ራስህንም አጽና፣ ልቡናህም ደስ ይበለው። የኢይዝራኤል ሰው የናቡቴን ቦታ እኔ ሰጥሃለሁ አለችው። በአካብ ስም ደብዳቤ ጽፋ ማተሙም አትማ ያቺን ደብዳቤ ከናቡቴ ጋር ወደሚኖሩ ወደዚህ ሀገር አለቆችና ወደዚያች ሀገር ሽማግሌዎች ላከቻት። የዚያችም ደብዳቤ ቃል እንዲህ የሚል ነው። ጾምን ጹሙ፣ ናቡቴንም በህዝቡ ፊት አስቀምጡት፣ የሐሰት ምስክሮችንም ሁለት ሰዎችን አስነሱበት፣ እግዚአብሔርን ሰደብከው ንጉስንም ረገምከው ብለው ይመስክሩበት፣ ከከተማም ወደ ውጭ አውጥታችሁ በደንጊያ ውገሩትና ይሙት የሚል ነው። እንዲህም በግፍ ኤልዛቤል አስገደለችው።
ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። አርኬ ሰላም ለናቡቴ በፍቅረ አሐቲ አጸዱ ለንጉሥ አክዓብ ሶበ ኢተአዘዘ ለፈቃዱ እስከ አቅተሎም አቅተሎ በግፍ እስመ ከመዝ ልማዱ አጽራት ግፋ ደሙ በፍትሐ ፈጣሪ አህዱ መንግሥተ ምልክና እምኩሉ ዝትዝምዱ። በዚችም ቀን ቅዱስ አባት የጋዛ ኤጲስቆጶስ ጴጥሮስ አረፈ። ይህም ሮሃ ከሚባል አገር ክብር ካላቸው ወገን ነው። ይሾመውም ዘንድ ወላጆቹን ለንጉሱ ቴዎዶስዮስ ሰጡት። እርሱ ግን ሹመትንና ክብርን ይጠላ ነበር። በንጉሱም አዳራሽ ውስጥ በጾም በጸሎት በሰጊድ ተጠምዶ ኖረ። ከእርሱም ጋር የፋርስ አገር ሰማዕታት ስጋ አብሮት አለ። በዚያንም ጊዜ እድሜው 20 ዓመት ነው። ከዚህም በኋላ ከገዳማት ወደ አንዱ ገዳም ሄዶ መነኮሰና ጽኑ ተጋድሎንም ተጋደለ። የቅድስናውና የተጋድሎው ዜና በተሰማ ጊዜ ያለ ፈቃዱ ወስደው ጋዛ በምትባል አገር በአውራጃዋም ሁሉ ላይ ኤጲስቆጶስነት ሾሙት። ስለ እርሱም የቁርባንን ቅዳሴ በሚቀድስ ጊዜ ህብስቱን ሲፈትት ጻሕሉን እስቲ መላው ድረስ ብዙ ደም እንደሚፈስ ተነገረ። የቅዱስ ያዕቆብ ዘግሙድን ስጋ ወደ እርሱ ወስዶ ከኢየሩሳሌም ገዳማት በአንዱ ገዳም ኖረ። በካሃዲው መርቅያን ዘመንም ወደ ግብፅ አገር ሸሸ። የቅዱስ ያዕቆብም ስጋ ከእርሱ ጋር አብሮ ነበር። በዚያም ጥቂት ጊዜ ኖረ። በአንዲትም እለት መስዋዕት አዘጋጅቶ እርሱ ሲቀድስ ቁመው የነበሩ ህዝብ እርስ በርሳቸው ይነጋገሩ ነበር። በቅዳሴ ቁርባን ጊዜ ቅዱስ ጴጥሮስም አልገሰጻቸውም። የእግዚአብሔርን መልአክ አይቶ ወደ ታች ሊወረውረው ወዶ ከመካከላቸው አንስቶ ያዘው፣ ግን ታግሶ ተወው። እርሱ እነርሱን መገሰጽ አፍሮ አክብሯቸዋልና። የካሃዲው መርቅያን ዘመን በተፈጸመ ጊዜ ወደ ፍልስጤም ምድር ተመልሶ አብያተ ክርስቲያናትን አጠናከረ። ከግብፃዊ አባ ኢሳያስም ጋር ተገናኘ። ዜናውም በንጉሥ ዘይኑን ዘንድ በተሰማ ጊዜ ንጉሱም ሊያየው ወደደ፣ እርሱ ግን አልወደደም። ከዚህ ከኃላፊው ክብር እጅግ ይሸሽ ነበርና። ከዚህም በኋላ ጋውር ከሚባል አገር ዳርቻ ደርሶ በዚያ ተቀመጠ። የተመሰገነ የሰማዕታት ፍጻሜ የሆነ የሊቀ ጳጳሳት ጴጥሮስ በዓሉ በደረሰ ጊዜ ቁርባንን ቅዳሴ ሰራ። ቅዱስ ጴጥሮስም ተገለጸለትና ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ እርሱ ትመጣ ዘንድ ይጠራሃል አለው። ከዚያችም ቀን ወዲህ የእረፍቱ ጊዜ እንደደረሰ አውቆ ህዝቡን ጠራቸውና በቀናች ሃይማኖት እንዲጸኑ አዘዛቸው። ከዚህም በኋላ እጆቹን ዘርግቶ ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኖር ለዘላለሙ አሜን። አርኬ ሰላም ለጴጥሮስ በአጸደ ክህነት ዘበቆለ ወበቤተ አምላክ ዘተተክለ እንዘይ ቅድስ ቅዳሴ ዘበንቲያሁ ተብህለ በጊዜ ፈትቶ እምነቃ ህብስት ፈልፈለ ደመ መለኮት እስከ መልአ ጻሐለ። በዚችም ቀን የእስክንድራ ሀገር ሊቀ ጳጳሳት ቅዱስ አባት ዮሐንስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 30ኛ ነው። ይህም የከበረ ቀሲስ የሆነ የገምኑዲ አገር ሰው ነው። በዘመኑም የቅዱሳን ሰማዕታት የሰርጊስና የባኮስ ቤተ ክርስቲያናቸው ተሰራች። ዳግመኛ የአውቅርና የዮሐንስ ቤተ ክርስቲያን በምስር መሰብሰቢያ ቅጽር አጠገብ ተሰራች። ያነጻቸውም ስሙ እንድሪያስ የሚባል እግዚአብሔርን የሚፈራ ያዕቆባዊ አንድ የግብጽ ሰው ነው። እርሱም ለመርዋን ልጅ ለገዢው ለንጉስ አብደል ጸሐፊው ነው። ይህም አባ ዮሐንስ የወንጌላዊ ቅዱስ ማርቆስን ቤተ ክርስቲያን በእስክንድሪያ አገር በታወቀ ቃምስ በሚባል ቦታ የሰራ ነው። በዚህ በንጉስ አብደል ዘመንም 3 ዓመት ያህል ጽኑ ረሃብ ሆነ። ይህም አባት ለድሆች ለጦማዳሪዎችና ለችግረኞች የሚያስብ ሆነ። በየሳምንቱም 4 ጊዜ ወርቅና ብር እንጀራ ይሰጣቸዋል። አብዝቶ የሚራራ መመጾትን የሚወድ በጎ ስራዎችን የሚሰራ ነውና በዘመኑም ንጉስ ይዜድ ሙቶ በእርሱ ፈንታ መርዋን ነገሰ። ይህም አባት ማርቆስ ወንበር 9 ዓመት ኖረ፣ በሰላምም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። አርኬ ሰላም ለዮሐንስ ሊቀ ጳጳሳት በሲመቱ ወረቱ በሃይማኖቱ በስም ማርቆስ ሀነጸ ቤተ ክርስቲያን አመ እብሬቱ በለተ ፈለሰ ማለም ዝንቱ ለፓትርያርክ አትናቴዎስ ስውር ረፍቱ። በዚህችም ቀን የእስክንድርያ ሊቀ ጳጳሳት ቅዱስ አባት አትናቴዎስ አረፈ። እርሱም ጳውሎስ የተባለ የቂስ መክረም ልጅ የከሊል ልጅ ነው። እርሱም ለአባቱ ሊቃነ ጳጳሳት 76ኛ ነው። ዳግመኛም የጴጥሮስ የያዕቆብ የመነኮስ ኤልያስ የንጉሥ ሰሎሞን እናት የቤርሳቤህ መታሰቢያቸው ነው። ለእግዚአብሔር ምስጋና ይሁን። የሊህ ቅዱሳን በረከት ከእኛ ጋር ትኑር ለዘላለሙ አሚን። ዘአቅረብኩ ማኅሌተ አዘኪርያ አላፍም እንደተጸመድኩ ዘልፈ ለላ ነበቶ ከብዘንዴቴ መጽሐፈ እንተረሰይ ከጊዜ ጸሪቀ መለት ኩፈ እምላ ብውራን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አድዮ መነኮሳት ሄራን ባርኩ ባርኩ ጓይ ዛቲ መካን እስካረገ ይልሂ ቆነው ስጻን ለዘጻፉ በክርታሶ ለዘአጻፎም ዘይደርስ ለዛነው ለዘተርጎመ ልሳን አዲሶ ለዘሰማ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂ ተኩሉም ባስውር የማረነ ኢየሱስ ክርስቶስ አሚን። የቅዱሳን አባቶቻችን የቅዱሳት አንስት እናቶቻችን በረከት ረድኤታቸው ይደርብን። ሰላም ያዋለን አምላካችን ሰላም ያሳድረን።
ሰላም ያሳድረን፣ ሰላም ያውለን፣ በቸር ነው ጠብቆ ለመንግስቱ እንዲያበቃን፣ ወርሃ ታህሳስን በሰላም አስጀምሮን ሰላም እንዲያስፈጽመን የአምላካችን ቅዱስ ፈቃድ ይሁንልን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉልን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሚን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስስርልን ዘንድ ለዘላለሙ አሚን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን።